ብዙ ነው ችግሬ የሚያስጨንቀኝ የሚያስጠቅሰኝ፣ ብዙ ነው ችግሬ የሚያስጨንቀኝ የሚያስጠቅሰኝ፣ ድንግል ሆይ በምልጃሽ ቀና አድርጊኝ፣ ከማኅፀንሽ ፍሬ ምሕረት ስጪኝ። ድንግል ሆይ በምልጃሽ ቀና አድርጊኝ፣ ከማኅፀንሽ ፍሬ ምሕረት ስጪኝ። ብዙ ነው ችግሬ የሚያስጨንቀኝ የሚያስጠቅሰኝ፣ ብዙ ነው ችግሬ የሚያስጨንቀኝ የሚያስጠቅሰኝ፣ ድንግል ሆይ በምልጃሽ ቀና አድርጊኝ፣ ከማኅፀንሽ ፍሬ ምሕረት ስጪኝ። ድንግል ሆይ በምልጃሽ ቀና አድርጊኝ፣ ከማኅፀንሽ ፍሬ ምሕረት ስጪኝ። እኔ ስለማን ልንገር የውስጤን ብሶት፣ የማይለየኝ የልቤን ጭንቀት፣ እመቤቴ ባንቺ ካልተወገደን ምስጢርን ጠባቂ ታማኝ መናገር። ብዙ ነው ችግሬ የሚያስጨንቀኝ የሚያስጠቅሰኝ፣ ብዙ ነው ችግሬ የሚያስጨንቀኝ የሚያስጠቅሰኝ፣ ድንግል ሆይ በምልጃሽ ቀና አድርጊኝ፣ ከማኅፀንሽ ፍሬ ምሕረት ስጪኝ። ድንግል ሆይ በምልጃሽ ቀና አድርጊኝ፣ ከማኅፀንሽ ፍሬ ምሕረት ስጪኝ። የተሰጠሽ ኪዳን ጊዜ አይገድበው፣ ወሰንና ድንበር ሀገር አይከልለው። በስደት ዓለም ውስጥ ባለሁበት ቦታ ተስፋ የናድሽ ድንግል የኔ አለኝታ። ብዙ ነው ችግሬ የሚያስጨንቀኝ የሚያስጠቅሰኝ፣ ብዙ ነው ችግሬ የሚያስጨንቀኝ የሚያስጠቅሰኝ፣
ድንግል ሆይ በምልጃሽ ቀና አድርጊኝ ከማኅፀንሽ ፍሬ ምሕረት ስጪኝ። ድንግል ሆይ በምልጃሽ ቀና አድርጊኝ ከማኅፀንሽ ፍሬ ምሕረት ስጪኝ። የኃጢአት ቁስልን በምልጃሽ ይድናል፣ ጽኑ ቃል ኪዳንሽ አዲስ ሰው ያደርጋል። ስለዚህ ድንግል ሆይ ነይልኝ ፈጥነሽ ከዓይኔ ላይ ያለውን እንባዬን አብሺ። ብዙ ነው ችግሬ የሚያስጨንቀኝ የሚያስጨንቀኝ ብዙ ነው ችግሬ የሚያስጨንቀኝ የሚያስጨንቀኝ። ድንግል ሆይ በምልጃሽ ቀና አድርጊኝ ከማኅፀንሽ ፍሬ ምሕረት ስጪኝ። ድንግል ሆይ በምልጃሽ ቀና አድርጊኝ ከማኅፀንሽ ፍሬ ምሕረት ስጪኝ። ዙሪያዬን ስቃኝ ባዶነት ተሰማኝ፣ ወገን እንደሌለው ተስፋ ቢስ ሆንኩ። እባክሽን አምላክ ልቤን ክፈችልኝ፣ በጽድቅ ጎዳና እንድራመድ እርጂኝ። ብዙ ነው ችግሬ የሚያስጨንቀኝ የሚያስጠግተኝ፣ ብዙ ነው ችግሬ የሚያስጨንቀኝ የሚያስጠግተኝ። ድንግል ሆይ በምልጃሽ ቀና አድርጊኝ ከማኅፀንሽ ፍሬ ምሕረት ስጪኝ። ድንግል ሆይ በምልጃሽ ቀና አድርጊኝ ከማኅፀንሽ ፍሬ ምሕረት ስጪኝ። ብዙ ነው ችግሬ የሚያስጨንቀኝ የሚያስጠግተኝ፣ ብዙ ነው ችግሬ የሚያስጨንቀኝ የሚያስጠግተኝ። ድንግል ሆይ በምልጃሽ ቀና አድርጊኝ ከማኅፀንሽ ፍሬ ምሕረት ስጪኝ። ድንግል ሆይ በምልጃሽ ቀና አድርጊኝ ከማኅፀንሽ ፍሬ ምሕረት ስጪኝ።
ትሞቻለሽ የተባለች ነፍስ ድናለች። ኩላሊቱ ፌል ያደረገ ሰው በጸበል አንሰራርቶ ተነስቷል። ማን ስላለ ከሱ ጋራ? እግዚአብሔር ታሪክ ይቀይራል። ጸጋችን የተገፈፈው የቱ ጋር ነው? የት ጋር ነው የወደቅሽው እህቴ? የልጅነት ዝማሬሽ የቱ ጋር ነው ተገፎ የጠፋው? ከበሮ ይዘሽ ታቦት ስትሸኝ የነበርሽው ልብስሽን አውልቀሽ ከርቀት ተመልካሽ ያደረገሽ የቱ ጋር ወድቀሽ ነው? የት ጋር ነው የወደቅከው? ጥሩ ሰንበት ተማሪ እንዳትሆን መቅደስ ውስጥ ቆመ የመቅደስን ቆሻሻ እየጠረክ ያንተንም ቆሻሻ በንስሐ እየጠረክ እንዳትኖር የት ጋር ነው የወደቅከው? የት ጋር ነው ያቋረጥነው የልጅነት ቁርባናችን? የት ጋር ነው? ሁላችንም እኮ ቆራቢዎች ነበር። ለምንድን ነው ያቋረጥነው? ከወዴት እንደወደቅክ አስብ። እግዚአብሔር እንደተለየን አላወቅንም እኮ። አይቀይርም፣ ይቀይራል። እና የሚቀየር ታሪክ ነው ያለሽ። ያከተመ ስሜት ውስጥ ሆነሽ ሊሆን ይችላል እዚህ የተቀመጥሽው። በቃ ውስጥ ቁዝም ብለ ይሆናል የተቀመጥከው። የጨፈገገ ፊት የሚያፈካ እግዚአብሔር በፊትህ ነው። ነበረን አለ ማድረግ ይችላል። ምድር ጠቦናል። የጠላት መርዝ በተረጨበት ማግስት ምድር ጠቦናል። ምድር ጠቦናል። እኛ እግዚአብሔር ጠላቶቻችንን የሚያዋርድበት መንገድ ብስጭታችንንና ሞታችንን ሲመኙ ደስታችንንና ብዛታችንን ከፍ አድርጎ በማሳየት ነው። እግዚአብሔር ተበቃይ ነው። ክብርና ምስጋና ለስሙ። 3 ደቂቅ የታሰሩበት ሰንሰለት የተጣሉበት እሳት ውሃ ሆኖ የቀዘቀዘው እግረ ሙቃቸው የተበጣጠሰው ስላመሰገኑ ነው። ወደ እሳት እየተወረወሩ ምን አለ እግዚአብሔር ከዚህ ቢያድነን አላሉ። ተመስገን እያሉ ገቡ፣ ንሴቦ እያሉ ወጡ። ማን ስላለ ከነሱ ጋራ? እግዚአብሔር ስላለ ቅዱስ ገብርኤል ልኮ እግዚአብሔር አዳናቸው። እንደ እግዚአብሔር ፈቃድ የምንማማረው የትምህርት ርዕስ በዝተናል የሚል ነው። እስኪ በሉ ሁላችሁም በዝተናል በሉ። ምን ብለናል? ምን ብለናል? ማን ይመስገን? ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ሁለተኛ ነገሥት ምዕራፍ 6 ከቁጥር 1 ጀምሮ ያለው ታሪክ ለእስራኤል ለታላቁ ነብይ ለኤልሳ የነቢያት ልጆች ደቂቀ ነቢያት ተሰብስበው መጥተው በዛን ይሉታል። ስለ በዛን ጠበበን ቦታ ይላሉ። ኤልዛቤል ነቢያትን ባስገደለችበት ማግስት በርካታ ነቢያት በታረዱበት በዚያ ክፉ ዘመን ውስጥ በዚህ ማግስት በዝተናል። ጠላት ኃይሉን ሁሉ ሰብስቦ የእስራኤል ነቢይ አንድ እንዳይኖር ለማጥፋት በዘመተበት ሰዓት፣ ምድሪቱ በነቢያቶች ደም በሞላችበት ሰዓት እግዚአብሔር የባሰ ነቢያቱን አበዛ። ክብርና ምስጋና ለስሙ ይሁን። ሰው ከእግዚአብሔር ጋር እልህ ተጋብቶ ያሸነፈ የለም በታሪክ ውስጥ። ከእግዚአብሔር ጋር እልህ ተጋብቶ ማሸነፍ ይቻላል ወገኖቼ? አይቻልም። ሊያጠፉን ለሚፈልጉ ሰዎች መልሳችን በዝተናል። እየቀነሱን ለሚመስላቸው ሰዎች መልእክታችን በዝተናል። በፊታችን የምንቆምበት ቦታ ጠቦናል። ተሳልመን እንኳ መቅደሱን ለመውጣት የመኪና ማቆሚያ ቀርቶ የእግራችን መቆሚያ ቦታ አጥተናል። ምክንያቱም እግዚአብሔር ሕዝቡን አብዝቷል። ክብርና ምስጋና ለስሙ ይሁን። የቃል ነቢያትና የጽሑፍ ነቢያት ተብሎ በብሉይ ኪዳን ነቢያት በሁለት ይከፈላሉ። ከቃል ነቢያት ከታላላቆቹ መካከል አንዱ ነቢይ እግዚአብሔር ኤልሳ ይባላል። የቀድሞ ሕይወቱ ገበሬ ነበር። 12 ጥማድ በሬ ይዞ እያረሰ እያለ ኤልያስ ለእግዚአብሔር ምን አለ? አክዓብና ኤልዛቤል ነቢያትን አሳርደው ጨርሰው ብቻዬን ቀርቻለሁ ሲል አንተን የሚተካ ያንተ መንፈስ እጥፍ ድርብ የሚሆንበት ከአንተ በላይ የሚሰራ ኤልሳን ቀባው ብሎ ነገረው። ለንግስና አዛሄልን፣ ለንግስና ኢዩን ሂድ ቅባ፣ እነሱን ሹማቸው። ለነብይነት ግን ስሜን የሚሸከም መልእክቴን የሚያስተላልፍ ኤልሳን አዘጋጅቻለሁ፣ ሂድና ቅባው፣ ጥራው አለው። ኤልሳ በ12 ጥማድ በሬ እያረሰ የነበረውን ገበሬ ነቢይ እግዚአብሔር ኤልያስ ሲያልፍ መጎናጸፊያውን ጣለበት ይላል። አንደኛ ነገሥት ምዕራፍ 19 ከቁጥር 16 እስከ 21። ከዚያ ሰዓት ጀምሮ የኤልያስ መጎናጸፊያ ሲነካው ነቢይ እግዚአብሔር ኤልሳ ስለ ምድር ማሰብ ትቶ ስለ ሰማይ ማሰብ ጀመረ። ሰው በእግዚአብሔር መንፈስ ሲነካ በቅጽበት ይቀየራል። ስጋዊ የነበረ ሰው በቅጽበት ይቀየራል። አንዳንድ ጊዜ ለክፋት ለመስረቅ ብለው ቤተክርስቲያን መጥተው ከዲያብሎስ መሰረቅ ተነጥቀው እዚሁ ቀርተው አገልጋይ የሆኑ ብዙ ልጆች እኮ አሉ። ሐዋርያው ቅዱስ ጳውሎስ ቤተክርስቲያንን ለማውደም እየሄደ ስለ ቤተክርስቲያን የሚሞት ሆነ። ማን ሲያገኘው? እግዚአብሔር ሲያገኘው። ማን ያገኘን ወገኖች? እግዚአብሔር ሲያገኘን ሙሉአን ነን። እግዚአብሔር ሲያገኘን ባለበረከቶች ነን።
እግዚአብሔር ሲያገኘን የተለወጥን እንሆናለን። እቼታችን ነው ቢጫዋን ቀንሳት እስቲ ያፏጫል ፊድባክ አለ። ስለዚህ ሰው እግዚአብሔርን እስካላገኘ ድረስ በመንፈሳዊ ሕይወት ውስጥ ያለው ህልውና አስቸጋሪ ይሆናል። ትልቁን ረጅሙን ያንን አርቁት። የቤተ ክርስቲያኑ ማይኩን አረቀው። ስለዚህ ማን ያገኘን? እየሰማችሁ ነው? ማን ያገኘን? እግዚአብሔር በፍቅር ያገኘን ሁላችንንም። ኤልያስን ሲነካው ከግብርና ወደ ነብይነት እንደ ሰው ባንዴ ይቀየራል። መሬት ሲቆፍር የነበረ ሰው የሰማይ መልእክት የሚያስተላልፍ ሊሆን ተመረጠ። እግዚአብሔር ሲመርጥ እንደዚህ ነው። ከዚያ በኋላ ተከተለው ይላል። በኤልሳዕ ጊዜ ነቢያት በዙ፣ ቦታም ጠበባቸው። እነሆ በፊትህ የምናድርበት ቤት ጠቦናል አሉ። ኤልያስ በእሳት ሰረገላ ካረገ በኋላ ነቢየ እግዚአብሔር ኤልሳዕ መንፈሱ እጥፍ ድርብ ሆኖ አደረበት። ኤልያስ መጎናጸፊያውን ይዞ ዮርዳኖስን ቀዶ ተመለሰ። ከተመለሰ በኋላ የነቢያት ልጆች ተሰብስበው አሁን እኮ በዛን አሉት። መታረዳችን አበዛን፣ መገደላችን አበዛን። ሊያጠፉን ሲነሱ የእግዚአብሔር ኃይል ተገለጠ። እንዘ ብዙ ኃይልከ ሐሰውከ ጸላእትከ። ኃይል ብዙ ሲሆን ጠላት ዋሽቶ ነገረን አለ ዳዊት። እውነቱን ነው። ኦርቶዶክሳውያን በመሞት የሚጠፉ ቢሆኑ ኖሮ ጥንት ነበር የሚጠፉት። በሀገራችን በኢትዮጵያ እንኳን የነ ግራኝ መሐመድና የነ ዮዲት ጉዲት ታሪክ ኦርቶዶክስ ሙሉ ለሙሉ ጥርግ አድርጎ ባጠፋት ነበር። ቤተክርስቲያን አጠፋም። ጠላት በበዛባት ማግስት እግዚአብሔር እንደ አዲስ አምልቶ መቅደሷን በመንጋው ይሞላል። ደጀ ሰላሙን በአገልጋዮቹ ይሞላል። ክብርና ምስጋና ለስሙ የሆነ አባቶቻችን አምላክ። ለኢትዮጵያ ከለቅሶና ከሐዘን ሕዝቧ ይምጣ። በቃ በለስ ሰቆቃውን ደስታ አሳየ። እንደ ሰማይ የራቀን ፍቅር ስጠን። በቃ በለስ ሰቆቃውን ደስታ አሳየ። እንደ ሰማይ የራቀን ፍቅር ስጠን። ዳር እስከ ዳር ሞልቶ የጦርነት ወሬ የጭንቀት አውድማ ሆናለች ሀገሬ። የሰላምን ጽዋ እባክህ አጠጣን፣ በለመለመው መስክ ወደ ዕረፍቱ ምራን። በቃ በለስ ሰቆቃውን ደስታ አሳየ። እንደ ሰማይ የራቀን ፍቅር ስጠን። በቃ በለስ ሰቆቃውን ደስታ አሳየ። እንደ ሰማይ የራቀን ፍቅር ስጠን።
ሚካኤል ቆሟል አቤልን ሊያጠፋ የሞት ጽዋ ይዞ ደምን የተፋ መዓዛ ቅዱሳን ርቋል ከልቡ ግፍን ብቻ አድርጎ ማረፊያ ወደቡ በቃ በለስ ሰቆቃው ደስታ አሳየን እንደ ሰማይ የራቀን ፍቅር ስጠን። በቃ በለስ ሰቆቃው ደስታ አሳየን እንደ ሰማይ የራቀን ፍቅር ስጠን። በዘመናት ሁሉ ያልታየ ያልተሰማ በአገር ላይ ሆነ ልብን የሚያደማ ዓርብ ላይ ሆናለች በዝቶ መከራዋ እሁድ አምጣላት ይታይ ትንሣኤዋ በቃ በለስ ሰቆቃው ደስታ አሳየን እንደ ሰማይ የራቀን ፍቅር ስጠን። በቃ በለስ ሰቆቃው ደስታ አሳየን እንደ ሰማይ የራቀን ፍቅር ስጠን። በረሃብ ጦርነት ወገን ረገፈ ክቡር የሰው ሕይወት እንዳሳለፈ ክንድ ቢዘረጋ ሁሉም ይለወጣል። ቃል ብቻ ተናገር ማዕበሉም ጸጥ ይላል። በቃ በለስ ሰቆቃው ደስታ አሳየን እንደ ሰማይ የራቀን ፍቅር ስጠን። በቃ በለስ ሰቆቃው ደስታ አሳየን እንደ ሰማይ የራቀን ፍቅር ስጠን። አገሩ ላይ ሆኖ አገር አልባ ሆነ በዱር በገደሉ ስንቱ ተበተነ የምሕረት ፊትህን ይብራልን ከሰማይ ልቅሷችን በደስታ ተቀይሮ እንድናይ በቃ በለስ ሰቆቃው ደስታ አሳየን እንደ ሰማይ የራቀን ፍቅር ስጠን። በቃ በለስ ሰቆቃው ደስታ አሳየን እንደ ሰማይ የራቀን ፍቅር ስጠን። እባክህ ጌታ ሆይ አውጣን ከሰቆቃ ምድሪ
በልጆች ውርቀት ጠላት ደስ አይበለው። በማዳን ጥበብ ዛሬም አሳፍረው። በቃ ብለህ ሰቆቃውን ደስታ አሳየ እንደ ሰማይ የራቀን ፍቅር ስጠን። በቃ ብለህ ሰቆቃውን ደስታ አሳየ እንደ ሰማይ የራቀን ፍቅር ስጠን። ለኢትዮጵያ ከለቅሶና ከሐዘን ሕዝቧ ይውጣ። ለኢትዮጵያ አዋጅ ይምጣ። ከለቅሶና ከሐዘን ሕዝቧ ይውጣ። በቃ በለስ ሰቆቃውን ደስታ አሳየ እንደ ሰማይ የራቀን ፍቅር ስጠን። በቃ በለስ ሰቆቃውን ደስታ አሳየ እንደ ሰማይ የራቀን ፍቅር ስጠን። ንገሪው ለልጅሽ ስለ ኢትዮጵያ ማርያም ድንግል አሳስቢ ለልጅሽ ንገሪው ለልጅሽ ስለ ኢትዮጵያ ሐዘኗ ይብቃና ትበል እጆቿን ዘርግታ ትበል አሳስቢ ድንግል ለልጅሽ ስለ ኢትዮጵያ ንገሪው ድንግል ለልጅሽ ስለ ኢትዮጵያ የእግዚአብሔር ሀገር የእግዚአብሔር ሀገር ኢትዮጵያ የማማ አንገ እርሷ ወስደሽ ብርሃኑን አሳያት ማርያም ድንግል አሳስቢ ለልጅሽ ንገሪው ለልጅሽ ስለ ኢትዮጵያ ማርያም ድንግል
አሳስቢ ለልጅሽ ንገሪው ለልጅሽ ስለ ኢትዮጵያ ሐዘኗ ይብቃና ትበል እጆቿን ዘርግታ ትበል ሃሌሉያ። አሳስቢ ድንግል ማርያም ስለ ኢትዮጵያ ንገሪው ድንግል ለልጅሽ ስለ ኢትዮጵያ የአስራት አገርሽን ኢትዮጵያን አስቢያት ፍቅርና ሰላምን ከልጅሽ አሰጫት። የአስራት አገርሽን ኢትዮጵያን አስቢያት ፍቅርና ሰላምን ከልጅሽ አሰጫት። እረኛ እንደሌለው ልጆቿ ይባዝኑ ሀገር እንደሌለው ልጆቿ ይባክኑ እማምላክ ብለው ሲጠሩሽ እንባቸውን አብሺ ድንግል ሆይ ብለው ሲጠሩሽ እንባቸውን አብሺ ማርያም ድንግል አሳስቢ ለልጅሽ ንገሪው ለልጅሽ ስለ ኢትዮጵያ ማርያም ድንግል አሳስቢ ለልጅሽ ንገሪው ለልጅሽ ስለ ኢትዮጵያ ሐዘኗ ይብቃና ትበል ሃሌሉያ። እጆቿን ዘርግታ ትበል ሃሌሉያ። አሳስቢ ድንግል ማርያም ስለ ኢትዮጵያ ንገሪው ድንግል ማርያም ስለ ኢትዮጵያ ምነው ፊትሽ ጠቆረ ኢትዮጵያ ሐዘኑ በዛብሽ ወዴት ተሰወረ የቀድሞ ሰላምሽ ምነው ፊትሽ ጠቆረ ኢትዮጵያ ሐዘኑ በዛብሽ ወዴት ተሰወረ የቀድሞ ሰላምሽ ልቅሶሽ የሚያብስ ይድረስልሽ ጌታ ሐዘንሽን የሚያቆም ይድረስልሽ ጌታ እግዚአብሔር ብቻ ነውና ያንቺ እድል ፈንታ እግዚአብሔር ብቻ ነውና ያንቺ እድል ፈንታ በሐዘን ተውጠናል ሰው መሆን ተዋርዶ ደም ያነባን ወገናችን ታርዶ በሐዘን ተውጠናል
መከራችን ይብቃን። እባክሽ ድንግል ሆይ መሞታችን ይብቃን። ክረምቱን አንስተሽልን ፀሐይ አውጭልን። ክረምቱን አንስተሽልን ፀሐይ አውጭልን። ማርያም ድንግል አሳስቢ ለልጅሽ ንገሪው ለልጅሽ ስለ ኢትዮጵያ። ማርያም ድንግል አሳስቢ ለልጅሽ ንገሪው ለልጅሽ ስለ ኢትዮጵያ። ሐዘኗ ይብቃና ትበል ሃሌሉያ። እጆቿን ዘርግታ ትበል ሃሌሉያ። አሳስቢ ድንግል ማርያም ስለ ኢትዮጵያ። ንገሪው ድንግል ለልጅሽ ስለ ኢትዮጵያ። አሳስቢ ድንግል ለልጅሽ ስለ ኢትዮጵያ። ሄሎ እንደምን ዋላችሁ? እንዴት አመሻችሁ ወገኖቼ፣ ዘመዶቼ? አንደበት የሚያወጣ የምስጋና ቅኔ የአምላክ ማዳን አይቻለሁ ባይኔ። ገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። ወጥመድ ተሰበረ እኔም አመለጥኩኝ፣ ከኃጢአት ፍላጻ ከሞት አተረፈኝ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከእኛ ጋር። በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋራ ስዘምር አብሬ
ኢየሱስ አመሰግን ሜልኮል በሰቀበኝ ለጌታዬ ክብር እዘምራለሁ። እሳት ወገነድብ ለጣዖት ሰግድ ነገሥታት ቢያውጁ ሁሉም ቢተወኝ ቢጠላኝ ዓለም ጽናት ይሆነኛል ጌታ መድኃኔዓለም። ወጥመድ ተሰበረ እኔም አመለጥኩኝ ከኃጢአት ፍላጻ ከሞት አተረፈኝ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከእኛ ጋር። አታልቅሱ፣ እሷ ተኝታለች እንጂ አልሞተችም። አንቺ ልጅ ተነሽ። ኃይሌን ጉልበቴን ታድሳለ፣ ቀና ቀና እንድል ታደርጋለ። መድኃኔዓለም መድኃኒቴ መሪው አንተ ነህ ለሕይወቴ። ኃይሌን ጉልበቴን ታድሳለ፣ ቀና ቀና እንድል ታደርጋለ። መድኃኔዓለም መድኃኒቴ መሪው አንተ ለሕይወቴ። ኃይሌን ጉልበቴን ታድሳለ፣ ቀና ቀና እንድል ታደርጋለ። መድኃኔዓለም መድኃኒቴ መሪው አንተ ነህ ለሕይወቴ። ኃይሌን ጉልበቴን ታድሳለ፣ ቀና ቀና እንድል ታደርጋለ። መድኃኔዓለም መድኃኒቴ መሪው አንተ ነህ ለሕይወቴ። ክንድህ ይዘርጋ ከሞት ፍዳን፣ አንተ ልሻገር ክፉን ዘመን። ከሚያስጨንቁኝ አድነኝ፣ ካላንተ በቀር ማን አለኝ? ኃይሌን ጉልበቴን ታድሳለ፣ ቀና ቀና እንድል ታደርጋለ። መድኃኔዓለም መድኃኒቴ መሪው አንተ ነህ ለሕይወቴ። በሩ ይከፈት ያ የሰርጉ፣ ጌታ አስቀመጠኝ ከማይረጉ። እድፌን ጣለው ከፊትህ፣ ከዚህ በላይ ነው ምሕረትህ። ኃይሌን ጉልበቴን ታድሳለ፣ ቀና ቀና እንድል ታደርጋለ። መድኃኔዓለም መድኃኒቴ መሪው አንተ ነህ ለሕይወቴ። ላገለግልህ ፈቅጃለሁ፣ እጄን ከፊትህ አንስቻለሁ። አጥንት የሚቆም በአንተ ጸንቶ፣ መንፈስ ሲቃኘኝ ከላይ መጥቶ። ኃይሌን ጉልበቴን ታድሳለ፣ ቀና ቀና
ይህንን አላገኘው ክብሬን አንተ መድኃኒቴ በቃል ዳነች ሰውነቴ በሩ ይከፈት ያ የሰርጉ ጌታ አስቀመጠኝ ከማይረጉ እድፌን ጣለው ከፊትህ ከዚህ በላይ ነው ምሕረትህ ዓይኔን ጉልበቴን ታድሳለህ ገና ገና ታደርጋለህ መድኃኒዓለም መድኃኒቴ ዓይኔን ጉልበቴን ታድሳለህ ገና ገና ታደርጋለህ መድኃኒዓለም መድኃኒቴ የሰማይም የምድርም ጌታ በዝቶልናል እጅግ ስጦታ በጎነትህ ቸርነትህ ረድቶናል ክቡር ስምህ በጎነትህ ቸርነትህ ረድቶናል ክቡር ስምህ የሰማይም የምድርም ጌታ በዝቶልናል እጅግ ስጦታ የሰማይም የምድርም ጌታ በዝቶልናል እጅግ ስጦታ በጎነትህ ቸርነትህ ረድቶናል ክቡር ስምህ በጎነትህ ቸርነትህ ረድቶናል ክቡር ስምህ የሰማይም የምድርም ጌታ በዝቶልናል እጅግ ስጦታ በጎነትህ ቸርነትህ ረድቶናል ክቡር ስምህ በጎነትህ ቸርነትህ ረድቶናል ክቡር ስምህ በማይዝሉ ጽኑ ክንዶች ተደገፍን በቸርነት የፍቅር አባት ላመኑት ጥላ ክርስቶስ ነህ የእኛ ከለላ የሰማይም የምድርም ጌታ በዝቶልናል እጅግ ስጦታ በጎነትህ ቸርነትህ ረድቶናል ክቡር ስምህ በጎነትህ ቸርነትህ ረድቶናል ክቡር ስምህ ፍጹም ቆምን በንጹህ ደም ተፈወስን በቅዱስ ቃል መዛል ድካም ከቶ አይነካን ኃይላችን ነው ሁሌም ያንተን ስም የሰማይም የምድርም ጌታ በዝቶልናል እጅግ ስጦታ በጎነትህ ቸርነትህ ረድቶናል ክቡር ስምህ በጎነትህ ቸርነትህ ረድቶናል ክቡር ስምህ ያጣው ሲጮህ ፊትህ ተደፍቶ ሲያማክርህ ሚስጥሩን ገልጦ አባት ለልጁ እንደሚራራ አወጣኸው ከሙታን ስፍራ የሰማይም የምድርም ጌታ በዝቶልናል እጅግ ስጦታ በጎነትህ ቸርነትህ ረድቶናል ክቡር ስምህ በጎነትህ ቸርነትህ ረድቶናል ክቡር ስምህ ምስክር ነህ
ምስጋና ከቶ አንወስንም የሰማይ የምድር ጌታ በዝቶልናል እጅግ ስጦታ በጎነትህ ቸርነትህ ረድቶናል በጎነትህ ቸርነትህ ረድቶናል